ሰላም እንደምንሰነበታችሁ ውድ የቻናላችን ተከታታዮች ዛሬ ደግሞ ሰባተኛው የርግዝና ሳምንት ምን እንደሚመስል ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ ባክብሮት ጋብዛለሁኝ። የሰባት ሳምንታት ነፍሰ ጡር አሁን የሰባት ሳምንቶች ነፍሰ ጡር ስለሆንሽ እያንዳንዱ የርግዝና ቀንሽ በደስታና በኃላፊነት እያሳለፍሽ እንደሆነ ተስፋ አደርጋለሁ። ግን ማንም ይሁን አሁን ላይ እርጉዝ መሆንሽ ሊያየው አይችልም እና በሰባተኛው ሳምንት የእርግዝና ወቅት የአንቺ ታዳጊ ህፃን ከትንሽ ወራት በኋላ ለሁሉም ሰው ግልጽ ሆኖ ሲታወቅ ምን ሊሆን እንደሚችል ትገረም ይሆናል። በሰባት ሳምንታት ውስጥ ህፃኑ ምን ያህል ትልቅ ነው? በሰባት ሳምንት ነፍሰ ጡር ላይ ህፃኑ የእንጆሪ መጠን ያክላል። ካለፈው ሳምንት በእጥፍ መጠን ጨምሯል። እነሱ በትክክል ሚዛኖች አይሰጡም። ማለት በሚለካበት ጊዜ ትክክለኛው ሚዛን ላይገኝ ይችላል። ግዛት የሆነው ግን ከባለፈው ሳምንት አሁን በእጥፍ ጨምሯል። በሰባት ሳምንት እርጉዝ ሆዶ ውስጥ እንደ እብድ እያደጉ ነው። የሰባት ሳምንታት እርግዝና ስንት ወራት ነው? የሰባት ሳምንት እርጉዝ ማለት አንድ ወር እና ሶስት ሳምንቶች እርጉዝ ነዎት ማለት ነው፣ ወይም እርጉዝ ነሽ ማለት ነው። ነገር ግን ዶክተሮች በአጠቃላይ እርግዝናን በወር ሳይሆን በሳምንት እንደሚያመለክቱ መርሳት የለብሽም። የሰባት ሳምንቶች ቅድመ ሁኔታ ስርዓቶች ወይም የእርግዝና ምልክቶች ምን አይነት ናቸው? ለሰባት ሳምንታት እርጉዝ መሆን ብዙ የተለየ ምልክቶችን ያስከትላል። አንዳንዶቹ ትልቅ ሰዎች አይደሉም እና ሚችን ቀን ለማለፍ አስቸጋሪ ያደርገዋል። እነዚህ በጣም ከተስፋፉት ውስጥ ጥቂቶቹ ናቸው። ለምሳሌ ማቅለሽለሽ፣ ባለፈውም ሳምንት እንደተናገርኩት በሳምንት ሰባት የእርግዝና ሳምንት ጠዋት ጠዋት ላይ ጠንከር ያለ ህመም ሊመጣ ይችላል። ስለዚህ ራስሽን በዚህ ሰዓት ላይ ዝግጁ ማድረግ ነው። በሁለተኛው ወር ሆርሞኖች ይበልጥ የተለመዱ ሲሆኑ ማቅለሽለሽ ሊቀንስ አልፎ አልፎ ሊጠፋ ይችላል። ጠዋት ላይ ህመም የሚያስከትሉ የሆርሞኖች መጠን ከፍ ስለሚል ምናልባትም መንትዮች ለሰባት ሳምንታት የሞላቸው እናቶች የማቅለሽለሽ እና የማስታወክ ስሜት ይታይባቸዋል። የምግብ ፍላጎት ወይም የስሜት መለዋወጥ ችግር የተለያየ ወይም አልፎ ተርፎም ያልተለመዱ ምግቦችን የመመገብ ፍላጎት ሊያጋጥምሽ ይችላል። ከዚህ በፊት ሌላ ነፍሰ ጡር ላይ ያየሽው አይነት ምግብ ላያምርሽ ይችላል። ለአንቺ ደግሞ የተለየ ሌላ አይነት ምግብ ሊያምርሽ ይችላል። ስለዚህ አንደኛዋ ነፍሰ ጡር ላይ የነበረው የምግብ ፍላጎት ሌላኛው ነፍሰ ጡር ላይ አንድ አይነት ይሆናል ማለት አይደለም። እንደየሰዎቹ የተለያየ አይነት ፍላጎት ሊኖራቸው ይችላል። ሌላኛው ብጉር ሊኖር ይችላል። የሚከሰተው በሰውነትሽ ውስጥ በሆርሞኖች ለውጦች ምክንያት ነው። ማንኛውን ማስዋቢያ ምርቶችን ከመጠቀምሽ በፊት በእርግዝና ወቅት ለመጠቀም ጤናማ መሆን አለመሆኑ የጤና ባለሙያ ወይም የዶክተር ካደጅ ዶክተሩን ብታማክሪ የተሻለ ይሆናል። ተጨማሪ ምራቅ ይኖራል ከማቅለሽለሽ ጋር ተያይዞ። በጭራሽ ያልጠበቅሽው ምልክት እንሆ፣ ከመጠን በላይ ምራቅ ምናልባት በሆርሞን ምክንያት ሊሆን ይችላል፣ እንዲሁም ከማቅለሽለሽ ጋር ይዘመዳል። እና ምንም እንኳን የህፃኑ መንቀሳቀስ ከመስማትሽ በፊት በርካታ ሳምንታት ቢሆኑም በእርግዝናሽ ወቅት በዚህ ጊዜ ብዙ ውጠትና መጎጠት ይሰማሻል። እንዲሁም የማህፀን ህዋስ አሁን እርጉዝ ስለሆንሽ የበለጠ ጥንቃቄ ሊሰጥ ይችላል። ስለዚህ በሰባት ሳምንቶች ላይ ምልክት ከተደረገ በኋላ ሊከሰት ይችላል። እነዚህ ሁለት የእርግዝና ምልክቶች አስደንጋጭ ሊሆኑ ይችላሉ፣ ግን በአብዛኛዎቹ ሁኔታዎች የኢኮሎጂ እርግዝና ወይም ሌሎች የፅንስ መጨንገፍ ምልክት አለመሆኑን አውቂ። ከተለመደው የወር አበባ ዘግየት ወይም በእርግዝና ወቅት ከወር አበባ በበለጠ በሰባት ሳምንቶች ውስጥ የሆድ ህመም ካለብሽ የጭንቀት መንስኤ ሊሆን ይችላል እና ወዲያውኑ ዶክተር ጋር መደውል ወይም ደግሞ የጤና ባለሙያ ጋር መሄድ ወይም ክትትል የጀመርሽበት ጋር መሄድ አትርሺ። ያ በሰባት ሳምንታት እርጉዝ ላይ በጭራሽ ምንም ምልክቶች ላይኖር ይችላል።
ጉዳዩ ከሆነ ራስዎን ራስሽን እንደ እድለኛ ማሰብ ትቻለሽ። አንዳንድ እናቶች በሰባት ሳምንቶች ላይ ምንም ምልክት አለመኖር የችግሩ ምልክት ሊሆን ይችላል ብለው ይጨነቃሉ። ግን ሙሉ በሙሉ ይህ አይደለም። እያንዳንዱ ሴት ትንሽ በሆነ መንገድ እርግዝናን እንደምትቀበል እኛም ሁል ጊዜ ማሳሰባችንን እንቀጥላለን። ማንኛውም የሚያሳስብሽ ነገር ካለ በእርግጠኝነት ወደ እኛ አቅርቢያቸው፣ ኮመንት ላይ ጻፊያቸው። ስለዚህ መልስ መመላለስ እንችላለን። በአስፈላጊነቱም ሌሎች ባለሙያዎችንም በዚህ ዙሪያ የበለጠ ልምድ ያላቸውን ገብዘን ምክር የሚሰጡበት ሁኔታ እናመቻቻለን። ግን በሰባት ሳምንቶች ነፍሰ ጡር ምልክቶች ላይ ከባድ ወይም ህመም ከሌለ በስተቀር ሁሉም የተለመደ ይመስላል። ይህም መቅለሽለሹ፣ ወደ ላይ ማለቱ፣ አንድ አልፎ አልፎ ራስ ምታቱ ምናምን እነዚህ የተለመዱ ናቸው። በዚህ በሰባት ሳምንት ውስጥ የተለየ ምልክት ላይ ሊኖር ይችላል። በሰባት ሳምንታት ነፍሰ ጡር አልትራሳውንድ ምን ይመስላል የሚለው እናያለን። ይህ ምን ያክል አስገራሚ ነው? የሰባት ሳምንቱ ልጅሽ የሰባት ሳምንቱ ሽል በየደቂቃው ወደ 100 ቶን የሚሆኑ አዳዲስ የአንጎል ሴሎችን እየፈጠረ ነው እና የህፃኑ አንጎል ይበልጥ የተወሳሰበ ብቻ አንጎል ብቻ ሳይሆን ልቡም እንዲሁ ነው። እናም የክንድና የእግር መገጣጠሚያዎች አሁን እየተመሰረቱ ናቸው። የተለያዩ ናሙናዎችን ልትሰጭርች ያለሽ ደም፣ ሽንትና የማህፀን ህዋስ ምርመራ ለማህፀን ህዋስ ህፃኑ እዚያ ውስጥ ደህና መሆኑን የሚያረጋግጥ አልትራሳውንድ አለ እና ትክክለኛ ቀኑን ታያለሽ። የሰባት ሳምንታት አልትራሳውንድ የተለመደ አይደለም። በጤና ታሪክና በሐኪም ምርጫ ላይ የተመሰረተ ነው። ሙር አልትራሳውንዱ መታየት ይችላል፣ ግን ወደ 9 አካባቢ ቢቀርብ የተሻለ ነው። በተጠበቀው ሁሉ አእምሮሽ የማወቅ ጉጉት ሊኖረው ይችላል። ከአንድ በላይ ህፃን ይሆናል ብለሽ ትጠብቂ ይሆናል፣ ማለት መንታ እርግዝሽ ይሆናል። በአልትራሳውንድ ላይ ሁለት የማህፀን ከረጢቶች ከማየት በተጨማሪ በሰባት ሳምንታቶች ውስጥ የሁለት እርግዝና ምልክቶች አሉ። ለምሳሌ እርግዝናሽን ለመወሰን የደም ምርመራ ብታደርግ ኖሮ ሐኪምሽ በደም ውስጥ ያለውን የእርግዝና ሆርሞን ኤችጂጂ መጠን ከፍተኛ ደረጃ ላይ ያገኛል። አንዳንድ መንትዮች እናቶች ቀደም ብለው ይህንን ሊያዩት ይችላሉ፣ ወይም የበለጠ ከባድ የጠዋት ህመም አላቸው በኤችሲጂ ምክንያት እና በእርግጥ የብዙሀን እናቶች ቀደም ብሎ መታየት ሊጀምሩ ይችላሉ። ሌሎች ደግሞ እንደየሰዎቹ የተለያየ አይነት ምልክቶች ሊኖሩ ስለሚችል ይህንን ከወዲሁ ቼክ ቢደረግ አሪፍ ነው። የዚህ ሳምንት ፕሮግራማችን በዚህ ተጠቃሏል። በቀጣይ እስክንገናኝ ድረስ አብራችሁ ይጠብቁን። መልካም ቀን።